ወደ የዩቲዩብ ቻናሌ ቤተሰቦች ተመልሻለሁ። ዳኛቸው ነኝ። ይህ ያለፉት ሁለት ክላስ ወይም ክፍል ሶስተኛው ፓርት ወይም ቀጣይ ክፍል ነው ማለት ነው። ኤችቲኤምኤል ነው የምናያየን ያለነው። ኤችቲኤምኤል ሶስተኛው ክፍል ላይ የምናያቸው ምንድናቸው? አንደኛ እንዴት አድርገን ነው ኢሜጅ ወደ ዌብሳይታችን ወይም ደግሞ ወደ ኤችቲኤምኤል ፋይል ላይ እንዴት ነው ኢሜጅ የምናስገባው የሚለውን ነው የምናየው። በሚቀጥለው ደግሞ ሁለተኛው እንዴት ነው ቴብል የምንሰራው የሚለውን በዚህ ሶስተኛ ክፍል እንመለከታለን። ወደዚህ ሶስተኛ ክፍል ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ብታደርጉ ወይም እየተመለከታችሁም ያላችሁ ካላችሁ ሰብስክራይብ አድርጋችሁ ከዚህ በፊት ያሉትን ፓርት ያላያችሁ ፓርት 1 እና ፓርት 2 የሚል እዚሁ የኔ ቻናል ላይ የተጫነ ኤችቲኤምኤል ቪዲዮ አለ ማለት ነው። እነዛን ቪዲዮዎች ብታዩ ይሄ የሚቀጥለው ነገር ላይ ጀማሪዎች በተለይ በቀላሉ አንደርስታንድ ማድረግ ትችላላችሁ። ስለዚህ ሰብስክራይብ ማድረጉን አትርሱ። ቀጣይ የምለቃቸውን ቪዲዮዎች ኖቲፋይ እንዲያደርጋችሁ ማለት ነው ዩቲዩብ። አሁን ወደ ምንድነው የምንሄደው? ወደ ኢሜጅ ነው ማለት ነው። ኢሜጅ እንዴት ነው የምናስገባው ለሚለው መጀመሪያ ኤችቲኤምኤል ፋይላችን ያለበት ቦታ ላይ ኢሜጅ ማስቀመጥ አለብን። ለምሳሌ ይሄ ፋይሌ ይሄ አክቹአሊ ኢሜጅ ፋይል ነው። ይሄ ኢሜጅ ፋይል ኤችቲኤምኤል ፋይሌ ያለበት ፎልደር ውስጥ ነው ያለው። ምንድነው ማድረገው? ያው እንደተለመደው እዚህ ጋር የተጻፈ ነገር አለ። እንደተለመደው ኮሜንት አስቀምጣለሁ። መጀመሪያ ምንድነው እሱ ኢሜጅ የሚል ኮሜንት ኢሜጅ እና ኢሜጅ ላለው ኢሜጅ ነው የምናስቀምጠው ለማለት ፈልገን ነው ኮሜንት then ኢሜጅ ታግ ምንድነው እሱ አይኤምጂ ነው። አይኤምጂ ብላችሁ ታብን ብትነኩ ምናልባት ሰብላይም ቴክስት ላይ በዚህ መልክ ያመጣላችኋል። ካልሆነ ደግሞ ሙሉን አሁን የምታዩትን መጻፍ ነው ማለት ነው። ኤስአርሲ ማለት ኢሜጁ የሚገኝበት ሶርስ ነው። እዛው ፎልደር ውስጥ ስላለ ስሙን መጻፍ ነው ወይም ሊንኩን መጻፍ ነው ማለት ነው። ኢሜጁ የሚገኝበትን ሊንክ ማስቀመጥ ነው። አሁን ለጊዜው እዚሁ ዳይሬክቶሪ ውስጥ ስላለ ኤችቲኤምኤል ፋይላችን ያለበት ዳይሬክቶሪ ውስጥ ስላለ ቀጥታ ኢሜጁን ስም ለምሳሌ ካር ነው የሚለው car.jpg ይሄ ነው ማለት ነው። ይሄ ነው። እዚህ ጋር መጥቼ ሴቭ ብዬ ሪሎድ ሳደርግ የመኪናው ስዕል ይገባል። ግን ትንሽ ምንድነው በጣም አሳድጎት ነው የሚያመጣውና በጣም ያድጋል። ኢሜጁ ያድጋል። ሪሳይዝ እናደርጋለን፣ ችግር የለውም። እዚህ ጋር የመኪና ስዕል ያድጋል። ሪሳይዝ እናደርገዋለን እዚች ጋር እንዲታይልን ብለን ስለ ስታይል በቀጣይ እንደ ተከታታይ ክፍሎች ውስጥ የምናየው ነው። ሲኤስኤስ የሚባል የዚሁ ቀጣይ ክፍል ላይ የምናየው በደንብ ስታይሊሽ ላንጉጅ ነው። ካስኬዲንግ ስታይሊሽ ላንጉጅ እሱ ላይ በደንብ እንመለከታለን። አሁን ግን ስታይል ለማድረግ ያህል ትንሽ የኢሜጁን ሳይዝ ለማስተካከል ምን አድርጋለሁ ማለት ነው። ዊድዝ እና ሄት ሰጠዋለሁ። ዊድዝ ለምሳሌ ኖርማሊ 400 ፒክስል ብሰጠውና ሄትም ኖርማሊ ወደ 600 ፒክስል ልስጠው፣ ትንሽ ወደ ጎን ስለሚል ማለት ነው። ይሄንን ሪሎድ ባደርገው የመስተካከል ነገር ይኖራል ማለት ነው። 400 በ600 ይሄኛው 400 600 እናደርገው። ዊድዙ ሰፋ ቢል አይ ቲንክ ኢሜጁ በዛ መልክ ነው የተቀመጠውና ይሄ ኢሜጃችንን በዚህ መልክ ማስገባት እንችላለን ማለት ነው። የፈለግነውን ኢሜጅ ሳይዛችንን እያስተካከልን አይኤምጂ የሚል ታግ ነው የምንጠቀመው ኢሜጅ ማለት ነው። ከዛ እዚች ጋር ሊንክም ማስቀመጥ እንችላለን። ምናልባት ጉግል ላይ ያሉ ኢሜጆች ቢሆኑ እነዛ ሊንኮች ለማስቀመጥ እዚች ጋር አምጥተን ሊንኳን ማስገባት እንችላለን። ወይም ደግሞ ከዚህ የተለየ ኢሜጆች ባይኖሩን በተለያዩ ምክንያቶች በተለያዩ በኮኔክሽን ምክንያት ሊሆን ይችላል ኢሜጁን ሎድ ማድረግ ባይችል ብራውዘራችን የተለያዩ ጽሁፎች እንዲያስቀምጡልን የምንጠቀምባቸው እንትኖች አሉ። እነዛ ለጊዜ ይቅሩና ወደ ቀጣይ ስንሄድ ከኢሜጅ በመቀጠል የምናየው ቴብል ነው። ቴብል ደግሞ ምንድነው የምናደርግበት? ዌብ ዴቨሎፐሮች ወይም እኛ ምንድነው የምንጠቀመው ማለት ነው። ቴብል ውስጥ የተለያዩ ዳታዎችን ለማስቀመጥ ይረዳናል ማለት ነው። ዌብሳይታችን ላይ በቴብል ለማስቀመጥ ይረዳናል ቴብል ማለት ነው። ዳታዎችን ስለዚህ የቴብል ደግሞ ምንድነው ማለት ነው? ቴብል ራሱ ነው ታጉ ቴብል ታግ ነው።
ቴብል ታግ እንደገና ቴብል ሁለት ቦዲዎች ሁለት አይነት እንትኖች ፓርቶች ይኖሩታል ሄድ ፓርት እና ቴብሉ ሄድ ፓርት እና ቦዲ ይኖረዋል ማለት ስለዚህ ቦዲውና ሄዱን ለመለየት ለምሳሌ ከላይ የሚሆነው ሄድ ፓርቱ ነው ማለት ቲ ሄድ ብንል እዚህ ጋር ይመጣል ማለት ነው ሁለተኛ ከዛ ቀጥሎ ደግሞ ቲ ቦዲ ብንል ቦዲውን እዚህ ጋር እናስቀምጣለን ማለት ቦዲውን እዚህ ውስጥ እናስቀምጣለን ሄዱን ደግሞ እዚህ ጋር እናስቀምጣለን ሌትስ ሴይ አሁን ስለ አንድ ሰው ወይም ስለ ተለያዩ ሰዎች መረጃዎች ሊሆን ይችላል የምንቀበለው ወይም ስለ ተለያዩ ማቴሪያሎች ኦር የተለያዩ ነገሮችን ልናስቀምጥ እንችላለን በቴብል ለምሳሌ ስለ ሰዎች ስም የአባት ስም የአያት ስም ኢሜል ኦር ኤኒ ኮንታክት ምናምን ነገር ማስቀመጥ ብንፈልግ በቴብል ውስጥ እዚህ ጋር ቲአር እንላለን ቲአር ማለት ቴብል ሮ ማለት ነው ሄዱ ላይ ቴብል ሮ ከዛ ቲኤች የምትል ቲሄድ ነች እቺኛም ቲኤች ለምሳሌ ኔም ሊሆን ይችላል ኔም ሊሆን ይችላል እንደገና አሁንም ቲኤች ብለን ሶሪ አሁንም ቲኤች ብለን ኔም ሌትስ ሴይ this is first name ቢሆንኛው እዚህ ጋር ደግሞ ሚድል ኔም ነው እዚህ ጋር ላስት ኔም ሜቢ ኢሜል ማስገባት ፈልገን ሊሆን ይችላል ኢሜል ብንፈልግ እዚህ ጋር ኢሜል እናለን ፎን ነምበር ኦር ሞባይል ነምበር ሶሪ እዚህ ጋር ቲኤች ይሄንን ሴቭ ባደርግ ስለዚህ የቴብሉ ዋናውን ከላይ መጻፍ ያለብኝ እንደ አርስት ማለት ነው ታይትል ቴብል ሄድ እዚህ ጋር አስቀምጠናል ማለት ነው ይሄንን ፈርስት ኔም ኖርማል ያጠጋጋዋል እንደ አንድ ጽሁፍ ይሄንን በኋላ በስታይል እናስተካክለዋለን የተለያዩ እንትኖችን በመጠቀም ሜትሮችን ያው ፈርስት ኔም ሚድል ኔም ላስት ኔም ኢሜል እና ሞባይል ነምበር ይሄ ከላይ ልክ እንደ ታይትል ነው የሚቀመጠው ማለት ነው እንደ ታይትል እንበለው አላውቅም ግን ታይትል ብንለውም ችግር የለውም ላይ ችግር የለውም ሶ በዚህ መልክ ካስቀመጥን በኋላ አሁን ወደ ሁለተኛው የቴብል ክፍል ነው የምንሄደው ማለት ነው ሁለተኛ ላይ የቴብል ክፍል ቲ ቦዲ ነው ብያቸዋለሁ ወይም ቦዲው ነው እዛ የቴብሉ አካል ያኛው ከላይ እንደ ርዕስ ነው ማለት ነው ስለዚህ አሁን ቴብል ሮ ነው ቲአር እያለ ነው የምንሄደው ቴብል ሮ ናቸው እነዚህ ቲኤች ስንል ቴብል ሄዷ ናት ከላይ እቺኛው ማለት ነች እቺኛው ማለት ነው እነዚህ ሄድ ናቸው ኦር ሄድ ነው የምንለው then እዚህ ጋር ቲአር ደግሞ ይሄኛው ቲአር ደግሞ ቴብል ሮዎች እዚህ ጋር ቲ ቦዲ ቴብል ዳታዎችን ማስቀመጥ አለብኝ ሶ ቲዲ ብል ለምሳሌ ለመጀመሪያው ስም እስቲ የሆነ let's say my own name ዳኛቸው ብል ለምሳሌ ዳኛቸው ሌላ ቴብል ዳታ ቀጥሎ ሚድል ኔም ለሚለው የራሴን ስም ተጠቀማለሁ እስቲ እንደ መጀመሪያ then last name ናቸው then ኢሜል ለምሳሌ ኢሜልን ባስቀምጥ ቲዲ dagnachew@gmail.com ይሄ ኢሜይሌ ነው ልጽፉልኝ ከፈለጋችሁ በዚህ ልጽፉልኝ ትችላላችሁ ማለት ነው then next ምንድነው ማስቀመጥ የምፈልገው ዳታ አሁንም ቴብል ዳታ እና ሞባይል ነምበር ይጠይቃል እዚህ ጋር 0938 27 ስልኬ ቢሆን then ይሄንን በዚህ መልክ አስቀምጬ ሴቭ ባደርግ የመጀመሪያውን ዳታ አስገባው ማለት ነው የመጀመሪያውን ዳታ አስገባው somehow ልዩነት ይኖራቸዋል ማለት ፈርስት ኔም ሚድል ኔም ዝብርቅርቅ ያለ ነገር አለው ላስት ኔም እዚህ ጋር እንትን ያለ ማለት ነገር አለው እሱን ሞባይል ድብልቅልቅ አድርጎታል ኖርማሊ አስቀምጠናል ዳታው ተስቀምጧል እስቲ ለምሳሌ ሌላ አንድ ሰው ጨምር አንድ ሰው አሁንም እዚህ ጋር ቲአር ብለን ቴብል ዳታ ነው የምናስገባው እዚህ ጋር ቴብል ዳታ any other name ወይሳ his father name maybe ከበደ እንበለው ችግር የለም ዶሪ ከበደ አሁን ላስት ኔም ነው የሚጠይቀን እዛ ጋር ፎርማቱ ከላይ ያለው ማለት ነው ላስት ኔም ኃይሉ ቢሆን እንደሚባል ሰው አላውቅም በነገራችን ላይ ስለዚህ ቲዲ አሁንም ኢሜሉን ለማስቀመጥ ኖርማሊ
wsak@gmail.com ቢሆን ነገር .com then አሁንም ሴቭ አድርጌ እዚህ ጋር መጥቼ ሪሎድ አደርጋለሁ ማለት ነው። ብራውዘሬን ሪሎድ ሳደርግ እዚህ ጋር ላይ የሚገባው ነገር ምንድነው? ይሄንን ዳታ ወይሳ ከበደ ኃይሉ wsak@gmail.com ኦኬ I forgot his mobile number እዚህ ጋር TD ሞባይል ስለሚጠይቅ 092222 ብላ እንዳትሞክሩ እዚህ ሰው ዝልክ ላይ then ይሄንን ባስቀምጥ I can find all information እዚህ ጋር የተጻፈውን ነገር እንዳለ እዚህ ማግኘት ይችላል ማለት ነው። ይሄው first name እዚህ ጋር እንደምታዩት ይሄን ቦልድ አድርጎታል። first name ቦልድ አድርጎታል። middle name ቦልድ ነው። ይሄ ለምንድን ነው ቦልድ ያደረገው? እዚህ ጋር ምን ብለን ሰተነዋል? መጀመሪያ ቲ ሄድ ብለናል፣ ቲኤች ብለናል። ይሄ ቲዲ ነው። ቲ ሄድ እና ቲዲ ይለያያል ማለት ነው። ይሄ ዳታ ስለሆነ ኖርማል ጽሁፍ ነው የሚያስቀምጠው። እዚህ ጋር ግን ቦልድ የማድረግ ነገር አለ ማለት ነው። ሶ ትንሽ ለመለጠጥ እስቲ እንትናችንን ለጠጥ እናድርገው። ስታይል ነገር እንስጠውና እዚች ጋር ስታይል ብለን ስታይል ብዙ መጨናነቅ አይጠበቅባችሁም በቀጣይ በደንብ ስለምናየው ማለት ነው። ኦኬ ስታይል ዊድዝ ነገር እንስጠው። ዊድዝ 100% ብሰጠው ሌሚ ሪሎድ ነው። ኦኬ ትንሽ አሁን የመላቀቅ ፈታ የማለት ነገር እናያለን ማለት ፈታ የማድረግ ነገር እናያለን። ኖርማሊ ይሄንን በኋላ ሲኤስኤስ ስንማር በደንብ እያንዳንዱ ነገር ላይ እንዴት ነው ሲኤስኤስን አፕላይ የምናደርገው ስታይሊሽ ላንጉዌጅ ነው ብለናል። ስለዚህ እቺኛዋ ለዛሬ እቺኛዋን በደንብ ተለማመዱ። የተለያዩ ነገሮችን እየሰራችሁ ተለማመዱ። በቀጣይ ክፍል ፎርሞች እንሰራለን። ፎርሞች ሜቢ ዩዘር ኔም ሊሆን ይችላል። የተለያዩ ነገሮችን መቀበያ ስፔሶች ማለት ነው። ኢንትሪዎች ኢንትሪ ነው ኖርማሊ የሚባሉት በሌላ ቋንቋ ኢንትሪዎችን ኢንትሪ ላይ ሰሚት ማድረጊያ ፎርም የተለያዩ ፎርሞችን በመስራት በቀጣይ ክፍል እንትንላለን ማለት ነው። ለቀጣይ እስክንገናኝ ሼር በማድረግ እናንተም ፕራክቲስ በማድረግ እውቀታችሁንም ለሌሎች በማጋራት እንድትጠብቁኝ እላለሁ። አመሰግናለሁ።